አቶ ዳውድ ኢብሳ በጣም አመሰግናለሁ ለቃለ ምልልስ ፈቃደኛ ስለሆኑ። ዛሬ ወደ ደወልኩበት ወደ ቀጥታው ጉዳይ ልግባ። የኦሮሞ ነጻነት ግንባር ወይም የኦነግ ሰራዊት ትጥቅ መፍታት አለ መፍታት ጉዳይ በጣም አወዛጋቢ ሆኗል። በርሶ በኩል ጠይቆት ኦነግ የታጠቀ ኃይል ያለው የት አካባቢ ነው? ኦሮሞ ነጻነት ግንባር ሰራዊት ያለው በደቡብ በምዕራብ አሁን አሉ። ከኤርትራ ደግሞ የታጠቁ አልነበሩ ስልጠና ሲወስዱ የነበሩ አልነበሩ እሱ ገብተዋል። እዚህ ለመንግስት ሰጠን ይሄ ነው ያለው። አሁን በጠቀሷቸው ቦታዎች ያሉት የኦነግ ሰራዊቶች ምን ያህል ነው ቁጥራቸው? ቁጥራቸው እንግዲህ በዚህ ለገራል ስትጠይቂ እነዚህ ከመንግስት ጋር እንጨርሰዋለን። እነዚህ የታጠቁት ሰራዊቶች ትጥቃቸውን መፍታት የለባቸውም ያምናሉት? እኛ ከመንግስት ጋር የተነጋገርነው ነገር አለ። ይህም አንድ ጦርነት መጨረስ፣ ጦርነቱ እንዲያልቅ ይህም ተስማምተናል። ከዛ በኋላ ደግሞ የሰራዊት ጉዳይ ነው። የሰራዊት ጉዳይ ሲነሳ የኛ ብቻ አይደለም የኢፒአርዴፍ ሰራዊት የመንግስት ሰራዊት ሆኖ ሲነገር የቀረበ የፓ ሰራዊት ነው። ሁሉ ሰው ያውቀዋል። ይሄንን ኮንሰርናችን አንስተናል ለጠቅላይ ሚኒስትሩም ከእኛ ጋር ስምምነት ላደረጉ እነሱ የእኛን ሰራዊት አንስተዋል። እኛ በበኩላችን ዶክተር አብይ አደረጉት ሰራዊታችን አንበትንም እኛም እንዲበተን አይደለም የጠየቅነው። የዚህ ሰራዊት ውስጥ በስፋት አዛዦች እንዳሉ ሁሉ እጃቸው በደንብ እየተበከለ አለ። እነዚህ ስክሪንድ መሆናቸው ቤትድ መሆናቸው ተገምግሞ ለሱ መሆኑና ይሄ ሰራዊት የኢትዮጵያ ሕዝብ ሰራዊት መሆኑ የእኛ ጥያቄና የእኛ ስጋት መሆኑ ይህንን እንዲያደርግ መንግስት በእኛ በኩል ደግሞ ከነሱ ጋር የተስማማ ነው። በመንግስት የደህንነት ኃይሎች ማለት የሰራዊቱ የዲሞክራሲ ሰራዊቱ እንደዚሁም በኦሮሚያ ፖሊስ እንዴት አድርጎ ኢንትግሬትድ እንዴት እንደሚሆኑ በዚህ ጋር ተስማምተናል። አሁን እዚህ ስንደርስ ዶክተር ለማ ጋር ይህን አንስተን ይሄ እንዴት እንደሚፈጸም ደህንነት ኦፊሻሎች ወይም ደግሞ ባለስልጣኖች ከጀነራል አደም ጨምሮ ይህንን ተነጋግረን እኛም ስራችን ጋር ሄደን ስምምነታችን ለነሱ ገልጸን ከዛ በኋላ ደግሞ ወደዚህኛው ፕሮሰስ እንዴት እንደምንሄድ አንስተንላቸው ይህንን በነሱ እየጠበቅን እያለን በሚዲያ የነዚህ ኢፒአርዴፍ ፓርቲ ኦፊሻል በሚዲያ ትጥቅ መፍታት አለመፍታት የሆነ ብቻ እንደሆነ ይህንን አነሱ። ነገሩ እኛ በበኩላችን የተስማማ ነው። አንዱ የሚፈታ አንዱ የሚያስፈታ ሳይሆን ሁሉም የኛ እንደሆነና ይህንን ኢንትግሬት አድርገን እንዴት እንደሚሄድ ይህንን ሴንሲቲቭ ኢሹ በዚህ አይነት መልኩ አትግለጹ የማለት ነው። የኛ በኩል ያለ አቶ ዳውድ እንግዲህ ዛሬ የመንግስት የኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዴታው አቶ ካሳሁን ኦነግ ትጥቁን መፍታት እንዳለበት ገልጸዋል። ጠንከር ያለ ማሳሰቢያ ሰጥተዋል። ምንድን ነው ያሉት አስተያየት በዚህ ላይ? እዚህ ማለት አይደለም ሰላምን ማመጣም ከስምምነታችን ውጭ ነው። ይሄኛው ይሄኛው እንግዲህ የጦርነት አዋጅ ከሆነ እነሱ ያደርጉት እኛ የለንበትም። እኛ በሰላም እንዴት አድርገን አብረን እንደምንሰራ ነው የመጣ ነው። ይህንን ሰብሮ የሚያደርግ ከሆነ ይሄ ኮሚኒኬሽኑ ባለስልጣን ነው የሚያውቀው ያወጀውን አዋጅ። እኔ አይደለሁ እኔ አላውቀውም። በዛ ላይ በቻነል አለን እኛ የመንግስት ቻነል በዛ በኩል እንዴት እንደሚያልቅ የተስማማ ነው። ይህንን እንቀጥላለን። ከዛ አልፎ ተርፎ ጦርነት ከከፈቱ ይነሱ። አቶ ዳውድ ኢብሳ እንግዲህ መጀመሪያም ላይ የኦነግ ሰራዊት ወደ ኦነግ አመራሮቹንም ሰራዊቱም ወደ ኢትዮጵያ ሲገባ የኢትዮጵያ መንግስት በሰጠው መግለጫም እናንተም እንደገለጻችሁት በኢትዮጵያ ውስጥ በሰላማዊ መንገድ ለመታገል እንደሆነ ነው። አሁንም እሱን ነው እያረጋገጡልኝ ያለው። በሰላማዊ መንገድ ለመታገል ትጥቅ ያስፈልጋል ወይ አገር ውስጥ? ትጥቅ ያስፈልጋል አላልም። ትጥቅ ማለት መንግስት የሚታጠቀ ነው። ትጥቅ ነው እሱ መንግስት አይደለም የሚታደግ ፓርቲ ነው። እነሱ እንደሚሉት የመንግስት አለ
ይሄ የመንግስት ቢሆን እንዲያረጋግጡልን ትራንስፓረንት በሆነ መንገድ ይህን ደግሞ ይፈልግልን ስጋታችን እንገልጻለን። የእኛም ትጥቅ አያስፈልግም። ይሄ ትጥቅ በሙሉ ከፖለቲካ ጫና ወጥቶ ከዚህ በፊት ካምፕ አስገብተ እነሱ ካምፕ አላስገባ ብሎ ችግር ተፈጠረ። ይሄን እንዲደገም አንፈልግም። ትጥቅ አያስፈልግም። ትጥቅ መነሳት አለበት ከፖለቲካ ውድድር ውጭ እናምናለን። እስቲ ግልጽ እንዲሆን እንደገና አንድ ጥያቄ ላንሳ። እዚህ ጋር እርሶ የሚሉት የኢትዮጵያ የመከላከያ ሰራዊት የፌዴራል ሰራዊት እንግዲህ የተለያዩ አደረጃጀቶች አሉ ኢትዮጵያ ውስጥ በኢትዮጵያ መንግስት ስር ያሉ ሰራዊት እነሱን ነው ትጥቅፍቱ እኛ ምን ፈታ ከሆነ ይያሉ ያለው አይደለም። ትጥቅፍቱ አላለም። በእነዚህ ውስጥ የፓርቲ አባል የሆኑ አሉ። እኛ የምናውቃቸው ኢትዮጵያ ህዝብ የሚያውቃቸው እዚህ ከዛ ውስጥ ስክሪን ሊሆኑ እንደገና ደግሞ ወንጀል የሰሩ በሱ ላሉ እነዚህ ስክሪን ሊሆኑ ግምገማ ተደርጎ ሪቪው ሊሆኑ አድርጉ ሪኦሪንት ሪትሬኒንግ ስጧቸው። የኢትዮጵያ መንግስት ሰራዊት ነው የሚል ይሄ ነው። ይሄ እንግዲህ የስስፔክቱ አይደለም። ይሄ እንግዲህ የፖለቲካ ጥያቄ ነው። ይህንን ነግረናቸዋል። ይህንን ለወደፊት ያደርጋሉ ብለን እየጠበቅን ያለ የእኛን ትግሬት ድኖ ትጥቅታ የእኛ አይደለም እንደዚህ የሚሉት ይሄ በእኛ ህዝብና የእኛ ሰራዊት ላይ ሌላ አይነት አመፅ ተነስቶ የሰላም እንዲናጋ የማድረግ ካልሆነ በስተቀር ምንም ዋጋ የለውም ብለን እየነበር ናቸው። ይሄ እንግዲህ የፖለቲካ ጥያቄ ነው። ይሄ እንግዲህ የፖለቲካ እችን ጥያቄ ላንሳ አቶ ዳውድ ብሳ። ይሄ የፖለቲካ ጥያቄ ነው። እናንተ ይሄንን የፖለቲካ ጥያቄ የምታነሱት ትጥቅ ያላቸው ወታደሮችን ይዛችሁ ነው ወይ? አይደለም። የአመራሩ ነው ከመንግስት ጋር ይህንን የሚጨርሰው እንጂ ታጣቂዎች አይደሉም። ከመንግስት ጋር እየተናገሩ የታጠቁ አሉን እያሉ ነው። አዲስ አበባ ውስጥ ጀምሮ ትጥቅ ያለው ሰው የለም። አዲስ አበባ ነው ያለን። የታጠቁ ግን አሉ እያሉ ነው። አሁን መንግስት እያለ ያለው የታጠቁ ይፍቱ እያለ ነው። እርስዎ ደግሞ የታጠቁ አሉ ብለውኛል። በመግቢያችን ላይ ያሉበትን አካባቢ ጠቅሰዋል እና እሱን ማለቴ ነው። ይህንን ነግሬሻለሁ። መጀመሪያ ላይ ገልጬልሻለሁ። ትጥቅ መፍታት አለመፍታት ጉዳይ አይደለም። አንዱ አስፈቂ አንዱ ፈቂ አይደለም። ሁሉም የኛ ነው ብለን ነው የተስማሙ። ይህንን በመንግስት ትትል ውስጥ እንዴት ኢንትግሬትድ ሆኖ የመንግስት ሴኪሪቲ ሀይል አካል እንዴት እንደሚሆን ይህ መንግስት ውስጥ ያለውም ቤትድ ሆኖ የህዝብ ስጋትና የእኛ ስጋት ያለውም እነሱም ወባ አድርጎ እንዴት እንደሚያደርጉ ይሄንን ተስማማ ነው። ምንድን ነው ቀጣይ ሁኔታችሁ? የኢትዮጵያ መንግስት እንግዲህ በዚህ አቋሙ ከጸናና ወታደሮቹ ትጥቃቸው መፍታት አለባቸው ባለው አቋሙ ከጸና የእናንተ ውሳኔ ምን ይሆናል? አቶ ዳውድ፣ የእኛ ውሳኔ በሰላም መንገድ መሄድ ከነሱ ጋር ይህንን በሰላም መጨረስ ነው። ከዚህ አልፎ መንግስት ጦርነት የሚከፍት ከሆነ እነሱ ይጠይቅ፣ የእኛ አይደለም። በጣም አመሰግናለሁ አቶ ዳውድ ኢብሳ የኦሮሞ ነጻነት ግንባር ኦነግ ሊቀመንበር።